سلام سلام ود يا اغزابهر بيتسبوچ ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም ሰላም ማለት ፈልጋለሁ በመላው ኢትዮጵያ ሆናችሁ በአራቱም አቅጣጫዎች ይሄንን የቀጥታ ስርጭት የምትከታተሉ እግዚአብሔር አምላክ የተባረከ ይሁን ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም ሰላም ማለት ፈልጋለሁ በመላው ዓለም ሆናችሁ ደግሞ ይሄን ፕሮግራምም በተጨማሪ بزيه بإثيوبيانوچ ساعات أكوتاتر أرب مشيت بتلمدو سوس ساعات تكمت حاز تينكل زاري بزيه ساعات يم برنامج يم تكتاتلو هلا تشونم بيسوس كريستوس ماسك أدمي سلام سلام مالت فلقالو غدي هلا تشونم من دم الناوكو يه بأنوينتينغ تي في شانال بتشا يم تلالف بملو عالميالو بارتنروچ يأجزيابير بيتسووچ መንፈሳዊ ወንድና ሴት ልጆች እንዲሁም ደግሞ የቤተ ክርስቲያን ቅዱሳን በሁሉም አጥቢያዎቻችን ያሉ የእግዚአብሔር ልጆች የሚካፈሉበት ልዩ የቀጥታ ስርጭት ፕሮግራም በዚህ ፕሮግራም ሁላችሁም እንደምታውቁት በተለያየ ጊዜ እግዚአብሔር አምላክ ልክ እንደዚህ በሚተላለፈው የቀጥታ ስርጭት ፕሮግራም አብዛኞቹን ሰዎች እግዚአብሔር ድንቅና ተአምራት ሲያደርግላቸው የታሰሩትን ሲፈታ የታመሙትን ሲፈውስ በጣም የተጨነቁ ሰዎች እግዚአብሔር አምላክ ከጭንቀታቸው ነጻ አርጓቸው ትልልቅ ታምራት ሲያረግላቸው ድንቅ ነገር በህይወታቸው ላይ ሲሆን አይታችኋል ሰምታችኋል ምስክርነቶችን ብዙ ተቀብላችኋል ብዙ ሰዎች በጣም ከከፍተኛ የፋይናንስ እጥረት እግዚአብሔር አምላክ ነጻ አርጓቸው በሚሊዮኖች ሲባረኩ قمبر سي سبرلاچو زر بمزرات با 400 قطر زر بمزرات بزي پروگرام بتام بزوچو سيسقو مسكرنتاچو دولو چمر سمتاچوا ايه اگزابير املاك يتناگرو ليو پروگرام كتلالف ويم متلالف كجمره گزي جمرو بزو شي وچ እግዚአብሔር አምላክ ደርሶላችኋል ሚሊዮኖች በእግዚአብሔር እምነት ወይም ደግሞ በእግዚአብሔር ቃል ምክር ተጽናንተው በትንቢት ድምጽ ተጽናንተው ርቀት የማይገድበው አምላክ ተአምራት ሲያረግላችሁ አይታችኋል ዛሬም ደግሞ ሲተላለፉ ወይም ደግሞ በቀጥታ ስርጭት ከመምጣቴ በፊት የሰማችሁትን ምስክርነት ሰምታችሁ በእግዚአብሔር ፊት እግዚአብሔር እንዳመሰገናችሁ እምነት አለኝ እንግዲህ ለነኚህ ወንድና ሴት የእግዚአብሔር ልጆች ያደረገ ያው ጌታ ለናንተም እንዲሁ ያደርጋል ሁልጊዜ እንደምናደርገው የእግዚአብሔር ልጅ ኢየሱስ ይባረክ የዘሮቻችሁን በዚህ በፖስታ ላይ አዘጋጅታችሁ ወይም በቤተሰቦቻችሁ ቁጥር ልክ ፖስታ አዘጋጅታችሁላችሁ ላይው ላይ የምትፈልጉትን እግዚአብሔር ዛሬ በቀጥታ ስርጭት እንዲያደርግላችሁ የምትፈልጉትን ነገር በፖስታው ላይ ጽፋችሁ فيت لفيت تلفزيوناتشو فيت تادرغالاتشو ويم دغمو باغزابير ليج بغيتا بيسوس كريستوسم انانتا لباچو لي اندمطاو مادرك تشلالاتشو زورو زورو غن زروچاچون يزاچو يغزابيرن سرا كنيا غار لمسرات كغزابير سرا غار لمقوم يقرطاچو ዳንዶች በጣም ያስደንቃሉ ለአመታት ይሄን ፕሮግራም እየተከታተሉ በየወሩ ዘሮቻቸውን የሚዘሩ ታማኝ ፓርትነሮች ናቸው ለዚህ ደግሞ እግዚአብሔር ዛሬ ዋጋቸውን ብድራታቸውን እግዚአብሔር ያሳጨዳቸዋል ይከፍልላቸዋል ጌታ ስሙ የተባረከ ይሁን ስለዚህ ሁላችሁም ከዚህ በፊት እንደምታደርጉት ዘሮቻችሁን እዚህ ላይ እዚህ ውስጥ ካደረጋችሁ በኋላ ላይው ላይ ፕሬየር ሪኩዌስታችሁን የምትፈልጉትን የጸሎት ጥያቄ ተጽፋላችሁ ፊት ለፊት ታስቀምጣላችሁ በመሃል የእግዚአብሔር እውነት ሲነገር እግዚአብሔር አምላክ ፊት አሜን ትላላችሁ ከዛ ፕሮግራሙ እንዳለቀ አሁን በቀጥታ ስርጭት እየተላለፈ ዘሮቻችሁን መዝራት የምትፈልጉ ሰዎች ወይም 400 ቁጥር ላይ 400 ብራችሁን የፓርትነሮቻችሁን መዝራት የምትፈልጉ ሰዎች አሁኑኑ በስክሪን ዩዘር ባለው የቤተ ክርስቲያናችን የባንክ አካውንት ውስጥ ዲፖዚት ማድረግ ትችላላችሁ ወይም ደግሞ ማስገባት ትችላላችሁ አሁኑኑ ትራንስፈር ማድረግ ትችላላችሁ በኢትዮጵያ ንግድ ባንክ በአዋሽ ባንክ በአቢሲኒያ ባንክና በብርሃም ባንክ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን ላይ ዘሮቻችሁን ስም ጽፋችሁ መዝራት ትችላላችሁ አለም ደግሞ ምናልባት ትራንስፈር ማድረግ የማትችሉ ሰዎች ደግሞ
بكتتا ينو نزراتشون دي ازاتشو تقوات نجا قدامي لك بسلاسة مالتنو تكم سلاسة يمتش الرشا مال دالي هيداتشو باقرا بياتشو بالبانك وست زرو تشاتشو مزرات جلال لاتشو يسوس يتباركيون أبزانيو تشاتشو أسرارون سلم التاوكو دغمي من نغرا يتبك بني من البات زاري أديس وناتشو يم پروغرام متكافلو كال لنانتنو ينگركو يالوت يسوس يبارك እንግዲህ ወደ ፕሮግራሙ ከመሄዴ በፊት አንዳንድ ነገሮችን ለነግራችሁ ፈልጋለሁ ወይም ደግሞ ላሳውቃችሁ ፈልጋለሁ እንግዲህ እግዚአብሔር ልዩ ልዩ ክብር አለው በጉባኤ ውስጥ የሚሰራው ክብር ሌላ ነው እዚያም ሆነ የሚሰራው ክብር ሌላ ነው እግዚአብሔር በተለያየ ጊዜ በተለያየ ሁኔታ በተለያየ ግሎሪ ማኒፌስት ያደርጋል እግዚአብሔር ዛሬ በዚህ እንደ እግዚአብሔር ሰው አምናችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ በዚህ ባሪያ ይሰራል ብላችሁ تازاتشو كوتش بلاتشو بحيراساتي تلفزيون بروغرام انديوم دقمو بيوتيوب بفيسبوك بتيك توك انديوم دقمو بزوم لي كتتا اهم بروغرام يمتكتا تلو سووش هلاتشو عادا ديس كبر زاري ياغن ياتشو تاريك ميكاير بات زيابر املاك مستراتني ميغلت بات بشتنيا ميفووس بات اغانن توجي ميوتو بات ليو جيزينو جيتا ድንቅ ነገር ያረጋል እግዚአብሔር አምላክ ይባረክ ኢየሱስ ክርስቶስ ይባረክ በቀጥታ ወደ ፕሮግራሙ ከመሄዴ በፊት ሁላችሁም እጆቻችሁን ዘርጉና ባላችሁበት ቦታ ለእግዚአብሔር ጊዜውን አሳልፈን እንሰጣለን እንጸልያለን እግዚአብሔር አምላክ ሆይ አመሰግናለሁ በዚህ ሰዓት ይሄን ፕሮግራም በመላው ዓለም ሆኖ የሚከታተሉ በኢትዮጵያ ሆኖ የሚከታተሉ ፓርትነሮች ያንተ ልጆች መንፈሳዊ ወንድና ሴት ልጆች የቤተክርስቲያን ቅዱሳን አማኞች በኢየሱስ ክርስቶስም ከዚህ በሚወጣው ቃል እንዲባረኩ የታሰረ እንዲፈታ የታመመ እንዲፈወስ ያዘነ እንዲጽናና በቀጥታ ቤታቸው አንኳኩተ እንድትደርስ በኢየሱስም ጸልያለሁ ጊዜውን ሰዓቱን ተረከብ በኢየሱስም አሜን እግዚአብሔር አምላክ ይባረክ እንግዲህ ዛሬ እግዚአብሔር አምላክ አስደናቂ ምስጢሮችን ይነግረናል እንግዲህ ከሁሉ በፊት ለእግዚአብሔር ለአምላካችን ክብር እየሰጠን የጌታን እውነት እንከፋፈላለን ማንንም ሰው በዚህ ሰዓት ተዘጋጅቶ ያለ ሰው እግዚአብሔርን የሚፈልግ ሰው ዛሬ በሽታችሁ እስራታችሁ ቀንበራችሁ የሚሰበርበት ልዩ ጊዜ ነው በዚህ ጊዜ እግዚአብሔር አምላክ ድንቅ ነገር በሕይወታችሁ ላይ ያረጋል ክብር ለኢየሱስ ይሁን መጽሐፍ ቅዱስ በብዙ ቦታዎች እግዚአብሔር ለቅዱሳን የሚሰጠውን ድል ያብራራ ነገር ግን የድሎቹ ምክንያቶች ብዙ ናቸው አንኳር የሆኑትን ግን ዛሬ እናገራለን እግዚአብሔር እንደዚህ ብሎኛል ዛሬ በአንድ ቃል በእግዚአብሔር ፊት የሚጸልይ ወይም እንደ ቃሌ የሚናገር ሰው አሁን እግዚአብሔር አምላክ በሚፈልገው አቅጣጫ ላይ እደርስለታለሁ ብሎ ጌታ ተናግሮኛል የእግዚአብሔር ልጅ ኢየሱስ ይባረክ ጌታ ይባረክ ርስ ለማያዝ የምትፈልጉ በእውነት የሚሰበሩ ተግዳሮቶች ብላችሁ ልትይዙ ትችላላችሁ በእውነት ወይም በእግዚአብሔር ቃል ትሩዝ ላይ የሚሰበሩ ተግዳሮቶች እውነቱን የእግዚአብሔርን ቃል መሰረት አድርገው በሚያደርጉ ሰዎች ላይ የሚገለጥ ኃይልና የሚሰበሩ ተግዳሮቶች በሚል ርዕሱን እንደፈለጋችሁ ማረክ ትችላላችሁ ግን አንዳንድ ጊዜ እግዚአብሔር በሕይወታችሁ ላይ በሚሰራው ወይም ሊሰራ በሚወደው ነገር ላይ ሰዎች ሪቪሌሽን ከሌላቸው ወይም እግዚአብሔር አምላክ ተሰምሮ በአንድ መንገድ ሂድ የሚባል አምላክ አይደለም እግዚአብሔር እውነት በሰፈረበት በዚህ የእግዚአብሔር ቃል ወይም ብርሃን ላይ ብዙ ሪቪሌሽኖች አሉ ብዙ መገለጦች አሉ ብዙ ትሩዞች አሉ ከነኛ ትሩዞች ጋር የሚገናኝ ሰው ለጥያቄው ወይም ለችግሩ መልስ ያገኛል ኢየሱስ የተባረከ ይሁን የጠላት ተግዳሮት ይሰበራል አሜን የጠላት ተግዳሮቶች ዛሬ ይሻራሉ አሜን በሉ በበሽታችሁ ላይ በጤንነታችሁ ላይ በኢኮኖሚያችሁ ላይ በህይወታችሁ ላይ ያሉ ማንኛውም ተግዳሮቶች ዛሬ ይሰበራሉ ጠላት
ብዙ ጊዜ እግዚአብሔር አምላክ የሌለ እስከሚመስለን ድረስ ወይም የማይሰራ እስከሚመስለን ድረስ ብዙ ቴምፕቴሽኖችን ወይም ፈተናዎችን ወደ ቤታችን ያመጣል። ለምን ካላችሁ እኛን ዲስአፖይንት በማድረግ ወይም ተስፋ በማስቆረጥ ላይናችን ወይም መስመራችን ለማሳ ወይም ደግሞ እግዚአብሔር እንድንሮጥበት የሚፈልገውን ሐዲድ ለማስቀየር ዲስፕሬት ለማድረግ ተስፋ ለማስቆረጥ ነው። ነገር ግን እንደዚህ አይነት ጊዜ ሰዎች ምንድነው መምረጥ ያለባቸው? ዛሬ በመላው ዓለም ያላችሁ ሰዎች በኢትዮጵያ ያላችሁ ሰዎች በእንደዚህ አይነት ማጎምበስ መጉበጥና የተለያየ ችግሮች ጊዜ ምንድነው ማድረግ ያለብን የሚለው ነገር ብዙ ጊዜ ሰዎች በህይወታቸው ላይ የሚመጣላቸው ረብ ያለው ነገር ይላል ወይም ደግሞ ትክክለኛ ነገር ይላል። ሰው ተስፋ ሲቆርጥ ሰው ራሱን ማጥፋት ይፈልጋል። ሰው ተስፋ ሲቆርጥ ጸሎት ነው የሚያቆመው። ሰው ተስፋ ሲቆርጥ መንገድ ነው የሚቀይረው። እግዚአብሔር ግን መፍትሄ አለ። ዛሬ በዚህ ሰዓት በብዙ በቤተሰብ በትዳር በህይወት በኢኮኖሚ በእያንዳንዱ ጉዳይ ላይ ሆፕለስ ይሆናችሁ ዲስፕሬት ይሆናችሁ ተስፋ የቆረጣችሁ ሰዎች ዛሬ እግዚአብሔር ለእናንተ መልሳለሁ። ኢየሱስ ክርስቶስ የተባረከው ክብር ለጌታ ይሁን። እንግዲህ መጽሐፍ ቅዱስ ሲናገር እንኳን አይደለም ምእመን እንኳን አይደለም እኛ ብዙ ነገር ያልበራልን ያልተገለጠን ሰዎች አይደለንም እግዚአብሔር በቅርበት የሚሰራባቸው ለስሙ ክብር የለያቸው ታላላቅ እግዚአብሔር ሰዎችም እንዲህ አይነት ዲስፕሬት የሆነ ተስፋ የሚያስቆርጥ ነገር ባንድ ወቅት ገጥሟቸው ያውቃል። ከመጽሐፍ ቃል ላይ ለምሳሌ ታላቁን የእግዚአብሔር ነቢይ ኤልያስን ብንወስድ በዚህ ተግዳሮት ውስጥ ያለፈ ሰው ሁል ጊዜ የሞት ሽታ ባፍንጫው ላይ ያለፈ የሞት ሽታ በህይወቱ ላይ እያንጃበበ ያመለጠ ሰው ነው። ለእግዚአብሔር በቀናበት መንገድ ወይም እግዚአብሔርን ነገር ለመስራት በተነሳበት ጊዜ ትዝላችሁ እንደሆነ ኤልዛቤል የባል ነቢያቶችንና የማምለኪያ አጸድ ነቢያትን ባሳረደ ጊዜ ኤልዛቤል መልእክተኞች እንደላከች አንተን ከነኚህ ነቢያቶች እንደ አንዱ ባላድርግ አማልክቴንን ይጨምሩብኝ ይሄንንም ያድርጉብኝ ብላ በዛተች ጊዜ ኤልያስ የሞት ፍርሃት ያዘው ይላል። እጅግ ተንቀጠቀጠ ያሳትም ያወርደው። አንዳንድ ጊዜ በህይወታችን ላይ ሁልጊዜ ጉልበተኛ ላንሆን ይችላል። ሁልጊዜ ንቁ፣ ሁልጊዜ በጣም የተመቸው፣ ሁልጊዜ አሜን የሚል ሃሌሉያ የሚል ላይሆን ይችላል። ሰይጣን የሚያመጣው ድምጽ አንገታችንን ሊያስደፋ ወይም የሞት ሽታ እንዲያሸተተን ሊያደርግ ይችላል። ነገር ግን የዚህ ታላቅ የእግዚአብሔር ነቢይ ምርጫ ምን ነበር? በሱ ላይ መሰረት አድርጌ ነው የምናገረው። ፈራ ይላል ልጁን በበርሳቤ ያስቀምጦ ነፍሱን ያድን ዘን ሸሸ ይላል። ያሳት ይውረድ ሲል ሰዓት ይመጣል። ወደ 850 ነቢያቶችን ያሳረደ ነገስታት ምንቀጠቀጡለት ኤልያስ ሲወጣ ሽብር ነው የሚሆነው። ምክንያቱም ካፉ የሚወድቅ ነገር አልነበረም። እግዚአብሔር ከርሱ ጋር እንደሆነ ብዙ ማረጋጋጫዎችን በህይወታቸው ያሳየ ወይም በህይወቱ ያሳየ ታላቅ እግዚአብሔር ሰው። ይሄ ሰው ግን ፈራ ይላል። አያችሁ አንዳንድ ጊዜ እንደዚህ ልንሆን እንችላለን። መፍራት፣ መስጋት፣ መንቀጥቀጥ፣ መሸበር በጣም ብዙ ነገሮች በእኛ ያልተጀመሩ ነገሮች ናቸው። በታላላቅ እግዚአብሔር ሰዎችም እንደዚህ አልፏል። ነገር ግን ዋናው ነገር በመሸበር ውስጥ መፍትሄዎችን እግዚአብሔር ያስቀመጣቸውን እውነቶች ማግኘት ነው ትልቁና ዋነኛው ነገር። ኤልያስ በዚህ ጭንቀት ጊዜ ምንድነው ምርጫ ያደረገው ስትሉ ልጁን በቤርሳቤ አስቀምጦ የሞት ጥያቄ እንዲፈጸምለት እግዚአብሔርን ውሰደኝ እያለ መሸሻውን ግን ሰው አላደረገም። መሸሻውን ግን ገንዘብ አላደረገም። መሸሻውን ግን ሌሎችን ምርጫዎች አደረገ። መሸሻውን እግዚአብሔርን ራሱ አደረገ። ዛሬም የታመማችሁ በሆስፒታል የመጨረሻ ማስረጃ የተሰጣችሁ በህይወት ተስፋ የቆረጣችሁ በስራ ተስፋ የቆረጣችሁ መኖር በጣም ጋዝጋዝ ያላችሁ በብዙ ተግዳሮት ውስጥ ያላችሁ ሰዎች መሸሻችሁን ወይም ምርጫችሁን የገጠማችሁን ነገር ለመውጣት የምታደርጉት ምርጫ ሌሎች ከሆኑ ትጠፋላችሁ። ነገር ግን እንደ ኤልያስ ምርጫችሁን መሸሻችሁን እግዚአብሔር ካደረጋችሁ በህይወት ትኖራላችሁ። ዛሬ እግዚአብሔር አምላክ አዲስ ነገር ያደርግላችኋል። ኤልያስ
بزاروچا بدمسكو منجد إيهدا مشاشون جن يجزيابير كوريب ترارا ويم مشاشون إجزيابير أدرغونبر مشاشون كجزيابير غار من نجاجر أدرغونبر مشاشون سألوت أدرغونبر النانتس زاري مشاشاتشون بجزيابير مسوي فيت منبركك ولجزيابير هلونا مقربني أرغاتشوت ويس تسفى بمقرط شرش ميدا كوماتشوال سالوتا كوماتشوال يجزابرنك على مامبب اكوماتشوال مدنين نانتمرشا زارك زابرن دزيلشان مشاشاش انيكونك ادنشان مشاشاش انين كاركشن ادنشان اتادجشالو الى يجزابر لج يسوس كريستوس مشاشان انيكارك انيتادجالو الى الجزابر الياس مشاشون عرق زابر املاك سمي بارك إلياس مشاشون اندادر رغا انديهون دي تادر قوك زابري فالغال زابر قال بنقست مصحف لاي سيناقر إلياس اندي اللي مشاشان دادر رغا بقلت يناقر عندن يا نقست مئراف عصرازت اين قطر سمنت لاي تنستم بلات اتام بزيام مقب حيل اسكا زابر تراراس كا كوريب درس عرباك انا النار بالاليت هيدي لال اسكا زابر تراراس كا كوريب درس إلياس إلزابيل بزات الشو زاتشا يموت فرات سيكبو مشاشاون يكزيابر تراراويم كوري بادرق أنتس أنتس زاري لمسألي ويكزيابر تراراويم مدهلونو لمكرب تسغيش تشال اتسألي اللو اكزيابر أملاك وسانيشن يانتن وساني سمتو زاري تأمرات يادرق الله بزام إلياس بزي من تادرق اللي ميل دمس سمي لال بزات تراراوين نانت مولونا مبوت كاكزي تنسا مولونا لنب الله جو رسوم لجزابر كان يجمع تشالو بقى مرتش أيادر جمع تشالو بقي ثابي يسوع كرستوس مزاري مرتش أشوا أيادر رجعتشو أديس نقدر بيوت أشجونا يجزابر لجي يسوع يتباركيو بجزابي هرفيت لمت الليك همت أندقمو بسوست وانا وانا قديو تلاي ونتنيه هنا لب ويم دقمو أقوام أسفل جنا مشاشاتشنن اكزابير كادر رغن لس الوت كتمتان بسوست نگر لايك اومن نو يكزابير حايل لمقنا ينت باكزابير فيت بس الوت منو تو ننجي من دناتشو عندن يو يمن سليو ويم سلوت يمن نادرگو كتسطن سلطان ويم شومت انصار انجي كهوني تاوج لاي تنستن انصلي We pray out of our position, not out of our condition. Condition achinen kayen bagzaber fit barorono min barorono jamran barorono min charso. Egzaber din din naraga ifellegum. Begebanebet wutrat ust kasetten sultan ansar tsalot din tsal ifellegal egzaber. Zare bagzaber fit kasetachu sultan yetenessa منن بهمموس بتولو منن بسراتوس بتولو منن بچوهتوس بتولو منن بلقسوس بتولو منن بتقداروتوس بتولو صلوتاچو كسطاچو سلطان تنستاچو يمتصليو كونه اغزابير املاك صلوتاچو يسمع يقرتا صلوتاچو يسمع كهونيتاچن مننسات يلبن ككونديشناچن تنستن مصلي يلبن كسطن سلطان انصار مكنياتهم تلات يمشنفو كونديشناتشن ايتن بتام يالتساكالن هونن برورو بغزابير فيت سنال سننفرق سايون بغزابير فيت يسطنن سلطان مسرت ارغن مصلي سنجمر سيطان ديابلوس يشنفال اغزابير لصلوتاتشن ملس يسطال مكنياتهم اغزابير قال لوقاس مراف 10 قطر 19 لاي كسلطاناتشن اندن صلي جيتا يسطنن سلطان يستوسنا مصحف قدوس اندزيلا لوقاس مراف 10 قطر 19 لاي انه ابابوننا غينطون ترقطو زند بطلات حيل كله لاي سلطان سطتشاچوالو ويم سلطان سطتشاچوالو يميغوداچوم منم يلم اوس صلوت يمنصليو كسطن سلطان تنستن ليهون يغبال ملاچو صلوتاچو سكسيد اندياراك زاري እግዚአብሔር ስልጣን ሰጥቶናል በሽታ በሌላ አይሰራ እንቆቅልሾች በሌላ አይቀጥሉ
ተግዳሮቴ ከፊቴ ይነሳል የተራራ ከፊቴ ይነቀላል እግዚአብሔር በጠላት ሁሉ ኃይል ላይ ስልጣን ሰጥቶኛል ብላችሁ ጸሎት ከጀመራችሁ አሁን እግዚአብሔር አምላክ ለእናንተ መልስ ይሰጣል ክብር ለጌታ ለኢየሱስ ይሁን ብዙ ሰዎች ከሹመታቸው ወይም ከስልጣናቸው አይደለም የሚጸልዩት እኔ ደቃቃ ነኝ እኔ ጨምዳዳ ነኝ እኔ አልችልም እኔ እንደዚህ ነኝ እኔ እንደዛ ነኝ ብለው በሽንፈት ነው የሚያወሩት ጠላቴን ነው የሚፈልገው ኦቶሪቲያችንን ወይም ስልጣናችንን እንድንጠቀም አይፈልግም ኢየሱስ ክርስቶስ ግን በአደባባይ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ የተሰጣችሁን ስልጣን ተጠቅማችሁ በእግዚአብሔር ፊት ከጸለያችሁ እግዚአብሔር አምላክ ይሰማችኋል እግዚአብሔር በተሰዎች ፓርትነሮች መንፈሳዊ ልጆች ስሙ use your authority when you pray ስልጣናችሁን ተጠቅማችሁ ጸልዩ ዛሬ የምታዩትን ተግዳሮት ለዘላለም አታዩት ተስፋ የቆረጣችሁ በብዙ ተግዳሮት ውስጥ ያላችሁ ኦቶሪቲን መሰረት አድርጉና ጸልዩ እግዚአብሔር አምላክ ጸሎታችሁን ይሰማል ስለዚህ በእግዚአብሔር ፊት መሸሻውን የእግዚአብሔር ተራራ ያደረገው ሊጸልይ እንደሄደው እምትሄዱ ከሆነ ወደ እግዚአብሔር ህልውና ስትቀርቡ ሶስት ቁልፎችን ማስተዋወስ አለባችሁ አንደኛ ከኮንዲሽናችን ስብራታችንን እያወራን ሽንፈታችንን እየተናገርን ሳይሆን የተሰጠንን ስልጣን እያወራን ብንጸልይ እግዚአብሔር ጸሎታችንን ይሰማል ጠለማ ደግሞ ይዋረዳል ክብር ለጌታ ይሁን የእግዚአብሔር ያምላክ ስም የተባረከው ሁለተኛው የምንጸልየው ከእምነታችን መሆን አለበት እንጂ ከፍርሃታችን መሆን የለበት We have to pray out of our faith, not out of our fear. መጸለይ ያለብን ከምናችን ነው ከእምነታችን ውስጥ ነው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም የእግዚአብሔር ቃል ሲናገር Faith እግዚአብሔርን ኢንስፓየር ያደርገዋል እምነታችን እግዚአብሔርን በጣም ነው ለኛ ሊመልስ እንዲችል የሚያደርግ pleased ወይም ደስታ በእግዚአብሔር ፊት የሚያመጣው እግዚአብሔር በሚፈሩ ሰዎች አይደሰትም እግዚአብሔር በሚያምኑ ሰዎች ይደሰታል እግዚአብሔር ለፍርሃታችን ሳይሆን ለጸሎታችን መልስ ይሰጣል እግዚአብሔር ለፍርሃታችን ሳይሆን ለእምነታችን መልስ ይሰጣል እግዚአብሔር 7 ላይ ሲናገር እንደዚህ ይላል ኢየሱስ ክርስቶስ የተባረከ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ሃሌሉያ yes lord my god ለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ይህንን ቃል ያነበብኩላችሁ እግዚአብሔር አምላክ በሕይወታችሁ ላይ ሚገርም ክብር ሲያመጣ እግዚአብሔር አምላክ ስሙ ይባረክ ያሰ እግዚአብሔር ይልና የኃይል የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል God will never give us a spirit of fear የፍርሃትን መንፈስ አልሰጠም በእግዚአብሔር ፊት በፍርሃት ሳይሆን በእምነት እንጸልያለን ይሄ ቁልፍ ነው ወደ እግዚአብሔር ፊት ስንቀርብ የምንጸልየው ዛሬም እኔ እዚህ እየጸለይኩ ዘሮቻችሁን ለያዛችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ በሕይወታችን ላይ አንዳች አዲስ ነገር ያመጣል ብላችሁ አምናችሁ የተዘጋጃችሁ ሰዎች ከፍርሃት ሳይሆን እሞታል ሰይጣን ሊያርደኝ ሊያጠፋኝ ነገሬ ሊበላሽ ነው ወዮልኝ ከሚል ሳይሆን እግዚአብሔር አምላክ ጸሎቴን ይሰማል እግዚአብሔር አምላክ በተራሮች ራስ ላይ ያቆመልኝ እግዚአብሔር አይጥለኝም እግዚአብሔር አይተወኝም አምናለሁ እርሱ ከኔ ጋራ ነው የሚሉ እምነት ያላቸውን ሰዎች እግዚአብሔር አምላክ ይሰማል ስትጸልዩ ከፍርሃታችሁ ሳይሆን ከእምነታችሁ ከጸለያችሁ እግዚአብሔር አምላክ ይሰማል ኢየሱስ ክርስቶስ የተባረከ ሶስተኛ በእግዚአብሔር ፊት የምትጸልዩ ከሆነ እንደገባላችሁ ኪዳን ወይም በመጽሐፍ ቃል በእግዚአብሔር ቃል የገባላችሁን ኪዳን እያስተዋሳችሁ ወይም እያወጣችሁ ጸልዩ እንጂ ከስሜታችሁ
بميفلكو هنيتا وچن مسارت بادرگو كالاي اتسليو مكرياتهم اغزابر املاك بهنيتا وچ لاي مسارت يادرگون سايون كيدانو لاي مسارت يادرگون كال اغزابر يسمال هاو انديت مصحف قدوس إسايياس مراف أربا كقطر حيا سبات جمرو يكزيابر انقال ستانبو سلي ياقوب عند نغر بدن بيقابات شوال مصحف اندزيلال ياقوب اندزيلال كسميتون امياورو هنيتا وچنايتون امياورو كيدان رستوال لابرام يقبون كيدان رستوال ليساك يقبون كيدان رستوال لراسوم يقبون كيدان رستوال اكزيابر املاك يقبون كيدان ايرشرم اكزيابر املاك يقبال لشنقال ايشرم السن يستوسى يمسلي سو اغزابر املاك بهيوته لاي تامرات يادرغان مغنياتوم ياقوب اندزي قال باغزابر فيت ايموشنون مسرات ارغو سيصلي اغزابر اندزي بلو تناغرو ياقوب هو يالو اسرائيلم هو يالو منغدي كاغزابر تصورالچ فرديم كاملاكي الفالچ لمن تلاله اندزي لمن تاورال من قديك إخزابر تصور عليك فرديم كإخزابر فيت عارف عليك لا من دزي يالك تناقر إيكو يسميته جمسنو إيكو يجب بتنو إمي الله بتنو نيتا مسرت يا درجة يا أنت يا إيموشن جمسنو يجب بقول لك إذا أنا أيدلم يا لون إخزابر عملك إيه بتشايدلم على وق من على سما من إخزابر نو قديم يا وراو من ياله يزال على مملكة مدرم داري شافت أرينو عيدك من ماي تكت ماستوالو ماي مرم مرم على إنا لدك كم هيل نيستال this is a promise of God يي يكذابر قال لدك كم هم نيستال هيل نيستال قلبة للهم برتات نيش أمر this is a covenant of God إيه يكذابر كيدان لدك كم هيل نيستال هيل للهم لدك كم هيل نيستال قلبة للهم من نيستال برتات نيستال إيه كيدان سلا دكمش دكمو عطال بلو يميتو عملاك عيد اللم يه اكزيابر يقبال لش كيدانو بزي ساعات ببزون اگر يدكما اچوال لاتشو اكزيابر بكيدانو قالن دي بلو شال لدكما حايلي ساتال هي يقبال لش قال يقبال لقال قلبت للوس برتاتني ساتال ين قالي زو سو قلبت بماتات اي فرقر رقم حايل بماتات اي فرقر رقم اغزابر املاك كايموشناچن كسميتاچن سايون ككيدانو لاي تنستن بنصلي اغزابر املاك يسمال كيدانو دغمو لدكامال حيل نيسطال انت گلم اندزي تناگرال لمن يسمفنا قال تاورال لمن موتالو تلال دكمال اغزابر املاك يبرتال گلبتاتال اغزابر املاك برتات يونا يرسو كيداننا قال يهنو يرسو بروميس يهنو ايه بچار اللم زك بلا چو ستا ربو ايه ايه ازتن انيو غلائنو سلاسا عند انيو غلائندوهم يانن بروميس اندگنا سيادسو تهالا چو يانن كال سيناگر اگزياب هرن بما تمامن يميت ابا بقو غن هايلا چون يادسالو اندنسر بكم فيوت اللو يروت اللو اي تاكتوم يهد اللو اي دكموم من بابال اگزياب هرن بما تمامن يميت اقبو አሁን ለሚጠብቁ ሰዎች የሚደረገውን የተስፋ ትርፍ ነው እግዚአብሔር እየተናገረ ያለው ምን አይነት ትርፍ እንደ ኃይላቸው ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታክቱም ይሄዳሉ አይደክሙም ይበረታሉ ይያለ እግዚአብሔርን በመን ተማመን ለሚጠብቁ ኪዳን እግዚአብሔር አምላክ ይገባውን ሲናገር ታያለ بسوست نغروش لاي مسارت عرقاتشو سألوت مسألي عالباتشو آن دنيا يمجمّر يو اكزيابر كسطاتشو سلطان آنصار انجي كنانتا كونديشن ويم هونيتا آنصار اكزيابر فيت اندات سألو ولتنيا باكزيابر فيت بأمنت انجي بفرحات آتسألو سوستنيا يكزيابر انكيدان ايو تاچو باغزابر كيدان لاي مسرات ادرغاچو صليو انجي دون بي بانيك ويم دغمو كايموشناچو كسميتاچو اتاغرمرمو يماغرمرم قال اغزابر اي سمام يگباون كيدان يسمال اغزابر
سلزاري بتلياي چنقت بتلياي هونيتا بتلياي نگر است هوناچو ايم پروگرام اياياچو ياللاچو اگزابيرن مشاشا يادرگاچو مشاشا يادرگاچو سوچ يا اگزابير لچ يسوس كريستوس يا يانداندچون صلوت زاري سما يا يانداندچون قال زاري سما يا يانداندچون دمص زاري يسما اند اگزابير قال يميصليو سوچن اگزابير سمالو بلوني بجيتها بيسوس كريستوس زاريت قالوا تعلّج جاتشون أنسو جاتشون أنستاتشو كاني قارن دزيبل بسلت آن تصلي على لا يلا دقمتي فرسان لا يتسرع يموت قال بيسوس يفرسان يتزق بروتش كفت على بسلت آن نم تصلي إبابنا جنتون تربت زن بطلعت حيل هلو لي سلت آن ست جاتشو على بلوت سفوا سلت آن علي بسلت آن تصلي على يميلو سوت አሁን በጌታ በኢየሱስ እየጸለቁ እስራት ከጃቸው ላይ በጠሳል እየጸለቁ እግዚአብሔር ታምራት ያረጋል እየጸለቁ የጌታ እጅ በላያቸው ላይ ይገለጣል በእምነት የሚጸልዩ ሰዎች ያለ ፍርሃት የሚጸልዩ ሰዎችን እግዚአብሔር ይሰማል የእግዚአብሔርን ኪዳን ቃሉን ያስተዋሱ ኃይል ለሌለው ጉልበት እንደሚሆን ጉልበት ለሌለው ብርታት እንደሚሆን لدكاما برتاتن دميست إياستاوسو إغزابير كباون كيدان إياستاوسو يميس اللي يسووش إغزابير أملاك يسماتشو إغزابير فيتسس اللي يسوستن أغراسو عندن يو كسلطان ويم إغزابير كسلط أجو پوزيشن أنسارن جي ككونديشن أجو أنسارن دات سلو لتن يو إغزابير كسلط أجو كأمنت إنجي بفرحات اندات صليو سوستنيا اغزابير يگباون كيدان ياستاوساچو صليو سميتاچون يادامتاچو بسميتاچو اتاغرمرمو اغزابير املاك نيت نو اغزابير املاك اندقالو يميسرا املاك نو ايهنن مسرات ادرگاچو كصلياچو اغزابير يسمال አሁንም እኔ ስጸልይ በእነኚህ ሶስቱ ነገር ላይ ቆማችሁ የምትጸልዩ ፓርትነሮች የምትጸልዩ የእግዚአብሔር ሰዎች የምትጸልዩ የእግዚአብሔር እውነትን የምትፈልጉ ሰዎች ዛሬ እግዚአብሔር አምላክ ለእያንዳንዳችሁ እንዲህ ያለውን ጸሎት ይመልሳል የእግዚአብሔር ልጅ ኢየሱስ ክርስቶስ ታምራት ያረጋል የተዘጋጀ ሰው ካለ ጸልያል ተዘጋጅታችኋል ከዛ በፊት ግን ላስተውሳችሁ እፈልጋለሁ እግዚአብሔር አምላክ ስሙ ይባረክ በተለያየ ጊዜ ዘሮቻችሁን ይዘራችሁ ሰዎች ወይም የምትዘሩ ሰዎች አሁንም ላብራታታችሁ ፈልጋለሁ ዘር ያላችሁ ሰዎች ዘሮቻችሁን ይዛችሁ በእግዚአብሔር ፊት አዘጋጅታችሁ 400 ቁጥር ላይ 400 ብር አዘጋጅታችሁ ያላችሁ ሰዎች ዛሬ ተአምራት ይሆናል አሁንም የእግዚአብሔር ልጅ ኢየሱስ ክርስቶስ ለእያንዳንዳችሁ ተአምራት ያረጋል ከመጸለይ በፊት አንድ ጊዜ ላስተውሳችሁ ፈልጋለሁ ይህ የፓርትነሮች ሚቲንግ ወይም የፓርትነሮች የጸሎት ጊዜ የአጋሮች የእግዚአብሔር ነገር በመዝራት ውስጥ ለሚቀበሉ ሰዎች አንዳንዶቻቸው አንዳንዶች ዘር በእግዚአብሔር ፊት ያለውን ዋጋ አያውቁም ለምሳሌ አብርሃም ዘፍጥረት ላይ ትዚላቹ እንደሆነ ለመልከጼዲቅ ምን አስራትን አወጣ ይላል መልከጼዲቅ በብሉይ ኪዳን በአዲስ ኪዳን ሊቀ ካህናችን ኢየሱስ ክርስቶስ ነው ምሳሌውን ይነገራችሁ ያን ጊዜ አስራት ነው አወጣ እግዚአብሔር አምላክ ፊት የሚወጡ ነገሮች እንደውም አንዳንድ ቃሎችን ልነግራችሁ ፈልጋለሁ ነው ምክንያቱም አንዳንድ ሰዎች በዘር ላይ ያላቸውን እውነት ከፍ የሚያደርግ መረዳት እንዲኖራችሁ እግዚአብሔር ይፈልጋል የጌታ ስም የተባረከ ይሁን ሃሌሉያ አሜን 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 ማሮቪ ሻክላ ፕሪካቫ ጋዲያማስ ዘፍጥረት 14 ቁጥር 20 ላይ ጣላቶችን በእጅ የጣለል ልዑል እግዚአብሔርም የተባረከ ነው አለው ሚለ አብርሃምም ከሁሉ አስራትን ሰጠ ይላል ለመልከጼዲቅ እግዚአብሔር አምላክ በፊቱ የምታመጡት ነገር ያሸተዋል how god works እንዴት ነው እግዚአብሔር የሚሰራው በእነኚ ዘር ካላል እግዚአብሔር ዘርሽን ያሸተዋል ለአንዳንዶች የሆኑ የሆኑ ነገሮችን በማደበላለቅ አይምሯቸው የተያዙ ሰዎች ላይገባቸው ይችላል እግዚአብሔር ግን በእግዚአብሔር ፊት የሚዘሩ ዘሮችን እግዚአብሔር ያያል ለዚህ ነው ታምራት የሚያረጋው አስከውን የሰማችኋቸውም ታምራቶች የሆኑት ለዚህ ነው አምናችሁ ዘሮቻችሁን ለምዘሩ ሰዎች እግዚአብሔር ያደርጋል
መጽሐፍ ቅዱስ ዘፍጥረት ምዕራፍ 4 ቁጥር 4 ላይ አቤልም ደግሞ ከበጎቹና ከበክሯቶቹ ከስቡ አቀረበ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል። አቤል በክሯትን በእግዚአብሔር ፊት ሲያቀርብ እግዚአብሔር አምላክ ወደ ሰዋው ወደ አቤል መስዋዕት ተመለከተ ይላል። እግዚአብሔር አምላክ ፊት ዘር ያላችሁ ሰዎች ዘሮቻችሁን እግዚአብሔር ያያል። እግዚአብሔር ይመለከታል። እግዚአብሔር የሚያየውን ዘር ነው በእግዚአብሔር ፊት ይዛችሁ የምትቀርቡት። ኢየሱስ የተባረከው ጌታ ስሙ ይባረክ። ዘጸአት ምዕራፍ 23 ቁጥር 19 ላይ የተመረጠውንም የምድርን ፍሬ በኩራት ወደ አምላክ ወደ እግዚአብሔር ቤት አምጣ ጠቦትንም ጠቦትም በአናቱ ወተት አትቀቅል ይላል። እኔ የምፈልገው ቃል እስከ አራት ነጥብ ድረስ ነው። የተመረጠውንም የምድርን ፍሬ በኩራት ወደ አምላክ ወደ እግዚአብሔር ቤት አምጣ። በእግዚአብሔር ቤት ውስጥ የእግዚአብሔርን ሥራ ዘሮቻችሁን በመዝራት ከኛ ጋር ያላችሁ ሰዎች እግዚአብሔር አምላክ ይባረክ። ይሄንን ዘር ዘርታችሁ አሁን ዘሮቻችሁን ዘርታችሁ እግዚአብሔር በኢኮኖሚያችሁ ላይ ታላቅ በረከት ያመጣል። አሁን ዘር ምዘሩ ሰዎች የታመማችሁ እግዚአብሔር አምላክ ይፈውሳችኋል። እግዚአብሔር አምላክ ከብዙ ጊዜ በኋላ ልክ ምስክርነቶችን እንደሰማችሁ ዘር ዘርታችሁ እግዚአብሔር አምላክ መልሱ ለደዮታችሁ ያረጋ። ጌታ ስሙ የተባረከ ይሁን። በእውነት በታማኝነት እስከ ዛሬ ድረስ ዘር ስትዘሩ የነበረ በ400 ቁጥር ላይ 400 ብር አስገብታችሁ ስትዘሩ የነበሩ ሰዎች እግዚአብሔር አምላክ አሁን ተአምራት ያረጋል። እኔ እጸልያለሁ የጌታ እጅ በሕይወታችሁ ላይ ይገለጣል። ጌታ ስሙ ይባረክ። እጆቻችሁን ዘርጉና ሁላችንም አሁን እንጸልያለን። አሁን እዚህ ዘሩ ላይ በፖስታችሁ ላይ ያስቀመጣችሁትን የጸሎት ጥያቄ እግዚአብሔር አምላክ ማየት ይጀምራል። ዛሬ በእግዚአብሔር ፊት ዘር ይዛችሁ ስለ ጸሎታችሁ ወይም ስለ ልመናችሁ እግዚአብሔር አምላክ እንዲሰማችሁ የመጣችሁ ሁላችሁንም በአገርም ከአገርም ውጭ ያላችሁን እግዚአብሔር አምላክ ይሰማል። ኢየሱስ የተባረከ ይሁን። ያቺ የሰራብቷ ሴት ዘር ዘራች። እግዚአብሔር አምላክ ለሶስት ዓመት እህል ከጎተሯ ዘይትም ከማድጋዋ አላለቀም ይላል። ያቺ ሱናማይቱ ሴት በኤልሳ ላይ ዘር ዘራች። መርገሟ ተሰበረ። ባሏ ሸምግሎ ነበር ልጅ የላትም፣ ልጅ ተቀበለች። እግዚአብሔር በዘር ይሰራል። ኢየሱስ የተባረከው። ዘራቸውን ይዘው ሳውልና ከሳውል ጋር የነበሩ ወደ ሳሙኤል ሄዱ። ባዶ እጃችንን አንሄድም አሉ። ሲድ ይዘን ነው የምንሄደው። ዘሮቻቸውን ይዘው በሄዱ ጊዜ እግዚአብሔር አምላክ በሳሙኤል ውስጥ የጠፋውን አህያ ወይም የጠፋባቸውን ነገር መፍትሄ የሚያመጣ ቃል ይዞ ጠበቃቸው። ዘሮቻችሁ ሰማይ ያስከፍታሉ። ዘሮቻችሁ በእግዚአብሔር ፊት አዳዲስ ነገሮችን በሕይወታችሁ ላይ ያመጣሉ። ዘሮቻችሁ እንግዳ ነገር በሕይወታችሁ ላይ እንዲደረግ ያደርጋል። ኢየሱስ ይባረክ። ዛሬም ዘር የያዛችሁ ሰዎች በዚህ ሚኒስትሪ ላይ በዚህ አገልግሎት ላይ የምትዘሩ ሰዎች እግዚአብሔር ድንቅ ነገር ያደርጋል። የጌታ ስም የተባረከ ይሁን። ዘር ያላችሁ ሰዎች sow your seed። እግዚአብሔር አምላክ ምንድን ነው የሚለው? እንጀራህን በውሃ ላይ ጣለው ከብዙ ጊዜ በኋላም ደግሞ እግዚአብሔር አምላክ እንዴት አድርጎ አፍርቶ እንደሚሰጥ ይናገራል። በእግዚአብሔር መሰዊያ ላይ ዘር የሚዘራው በነገራችን ላይ መልካም እርሻ ላይ ነው። መልካም እርሻ የእግዚአብሔር ነገር የሚሰራበት ቦታ። ስለዚህ እግዚአብሔርን ሥራ ለመስራት መጽሐፍ ቅዱሳዊ የሆነውን እውነት ተጠቅማችሁ ዘራችሁን ትዘራላችሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ በሕይወታችሁ ተአምራት ያደርጋል። በሕይወታችሁ ድንቅ ነገር ያደርጋል። አዲስ ነገር ይሆናል በሕይወታችሁ። ኢየሱስ ክርስቶስ የተባረከው። ዘር የሚዘራውን ሰው አሁን እግዚአብሔር ይባርካል። ስለዚህ በኢትዮጵያ ንግድ ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ ወይም በብርሃን ባንክ በቤተ ክርስቲያኒቱ አካውንት በኢትዮጵያ ያላችሁ መዝራት ትችላላችሁ። ከኢትዮጵያ ውጭ ያላችሁ ደግሞ በዜል እንዲሁም ደግሞ በካሽ አፕ በሚቀመጥላችሁ አድራሻ መዝራት ትችላላችሁ። ጌታ ስሙ የተባረከው። በሀገር ውስጥ ወይም ደግሞ በፔፓልም መዝራት ትችላላችሁ። ሶስቱንም አማራጮች እናስቀምጥላችኋል። በሀገር ውስጥ ያላችሁ ደግሞ በኢትዮጵያ ንግድ ባንክ፣ በብርሃን እንዲሁም ደግሞ በአቢሲኒያ እና በአዋሽ ባንክ መዝራት ትችላላችሁ። ጌታ ስሙ ይባረክ። ኢየሱስ ይባረክ። ኋላ ላይ ደግሜ አስታውቃችኋለሁ። እናንተ አሁኑኑ ዘሮቻችሁን ለመዝራት የምትፈልጉ ሰዎች እግዚአብሔር አምላክ በሕይወታችሁ ላይ ድንቅ ነገር ያደርጋል።
እጆቻችንን እንዘረጋና እንጸልያለን። እኔ እንደዚህ ያርኩ 102 ሰዎች አያለሁ። አሁን right at this moment 102 ሰዎችን አያለሁ። ላይፋቸው full of barrierness ይሆን። ህይወታቸው ሙሉ ለሙሉ በጭንገፋ የተሞላ 102 ሰዎችን አያለሁ። 102 ሰዎችን የጭንገፋ መንፈስ ዛሬ እግዚአብሔር አምላክ ይሰብራል። ጭንገፋ ይሰብራል። እግዚአብሔር አምላክ ስሙ ይባረክ። ጭንገፋን የሚሰብር የእግዚአብሔር ቅባት በኃይል ይገለጣል። እኔ ለእናንተ ጸልያለሁ። ማን እንደሆናችሁ እኔ አላይም። እግዚአብሔር ግን የነገረኝን ነገር መሰረት አድርጌ ጸልያለሁ። በጭንገፋ የምትቸገሩ በልጅ ጭንገፋ፣ በስራ ጭንገፋ፣ በፋይናንስ ጭንገፋ፣ በኢኮኖሚ ጭንገፋ፣ በምትሄዱበት በጮኝነት ጭንገፋ፣ በትዳር ጭንገፋ የሚያስቸግራችሁ ጭንገፋ ማለት ዳር የማይደርስ ጉዳይ ሁልጊዜ ነገሩ ፌል እያደረገ ሁልጊዜ ነገሩ እየተቋረጠ የሚያስቸግራችሁ ሰዎች ከዚህ ቀን በኋላ ዛሬ አርብ ምሽት በኢትዮጵያውያን አቆጣጠር ጥቅምት 29 ከዚህ ቀን በኋላ ማታ አርብ ምሽት ከዚች ቀን በኋላ እግዚአብሔር አምላክ በህይወታችሁ አይታችሁ የማታቁትን ሰክሲድ የምታደርጉበትን በረከት በህይወታችሁ ያመጣል። በናዝሬቱ ጌታ በኢየሱስ ክርስቶስም ጸልያለሁ። የጭንገፋ መንፈስ ከነኚ 102 ሰዎች ላይ በኢየሱስ ክርስቶስም አሁን ተሰበረ። እግዚአብሔር አምላክ ይባረክ። ይሄ ቃል ቀኑን ጻፉ፣ ደዩን ጻፉ፣ ታአቱን ጻፉ። እናንተ በጌታ በኢየሱስም መታችሁ ተመሰክራላችሁ። ኢየሱስ ክርስቶስ የተባረከው 722 ሰዎችን በዚህ ሰዓት አያለሁ። አገር ውስጥ አረብ አገር ወይም ከአገር ውጭ ያሉ ሰዎች 722 ሰዎች። እነኚህ 722 ሰዎች በሚገርም ሁኔታ ስማቸው በደብተራ ቤት፣ ስማቸው በጠንቋይ ቤት፣ ስማቸው በሟርተኛና በአስማተኛ ቤት፣ ስማቸው በጨለማ ዓለም በሚነዱ የጨለማ ዓለም የሚጠቀምባቸው ዊፐኖች ቤት ውስጥ አንዳንዶቹ ፎቶአቸውን፣ አንዳንዶቹ ስማቸውን፣ አንዳንዶቹ ጸርቃቸውን፣ አንዳንዶቹ የሚበላ የሚጠጣ ነገር የተሰጣቸውን ሰዎች 722 ሰዎች አያለሁ። አሁን ይሄን እየተናገርኩ በህይወታችሁ እንደታሰራችሁ የሚሰማችሁ በህይወታችሁ እስራት እንዳለባችሁ የገባችሁ ሰዎች ማግሊቭ ራካዱ ፍራዲያም 722 ሰዎች ያምላኬ መንፈስ የጌታ መንፈስ የእውነት መንፈስ ዛሬ በኢየሱስ ስም ያልፋል። አጠገባቸው ሰዎች ካላችሁ እናንተ ሰዎች እኔ ስገስስ መንፈሱን በኢየሱስ ስም ታስወጣላችሁ። አጋንንቶች መውደቅ ይጀምራሉ። የጨለማ ኃይል መውደቅ ይጀምራል። የክፋት ኃይል መውደቅ ይጀምራል። እርኩሳን መናፍስቶች በኃይል ሲመቱ አያለሁ። በጌታ በኢየሱስ ክርስቶስም በስም ላይ የተደገመ በምግብ ላይ የተደገመ በጨርቅ ላይ የተደገመ በፎቶ ላይ የተደገመ ከ722 ሰዎች አንቺን እግዚአብሔር አምላክ አንተን እግዚአብሔር አምላክ አሁን ከድግምት ስራት ነጻ ያወጣል። በጌታ በኢየሱስ ክርስቶስም ሊቀቃት እናውጣ። በኢየሱስ ክርስቶስም በኢየሱስ ክርስቶስም ሊቀቀህን ወንድም የድግምት ስራ ፈረሰ። የጥንቆላ ስራ ፈረሰ። በ20ሺ ብር የተደገመ በ13ሺ ብር የተደገመ በ7ሺ ብር የተደገመ በ200 ብር የተደገመ በ100 ብር የተደገመ በየትኛውም የኢትዮጵያ ገንዘብ ወይም በውጭ ሀገር ገንዘብ የተደገመ በተልእኮ የተሰራ ይው የጮሁ ነው። በጣም ብዙ ሰዎች እየወደቁ ነው። የሚንጫጩ አጋንንቶችን አያለሁ። የሚንጫጩ አጋን አንዳንዶች ወደ ላይ ያላቸው አንዳንዶች የቆሙበት ቦታ ላይ ያዞራቸው አንዳንዶች ተቀምጠው ሲያዞራቸው አያለሁ። አሁን እየወደቁ ነው። በጌታ በኢየሱስ ክርስቶስ ስም ሳል በኢየሱስ ክርስቶስ ስም ሳል የአጋንንት ኃይል ፈረሰ። የጨለማ ኃይል ፈረሰ። የድግምት ኃይል ፈረሰ። የጥንቆላ ኃይል ፈረሰ። የአስማት ኃይል ፈረሰ። የሞራ ገላጭ ኃይል ፈረሰ። በኢየሱስ ክርስቶስ ስም ሳል በኢየሱስ ክርስቶስ ስም ሳል በኢየሱስ ክርስቶስ ስም ሳል እሳት እየነደደ ነው። እሳት እየነደደ ነው። የአምላኬ እሳት እየነደደ ነው። የእግዚአብሔር እሳት እየነደደ ነው። በጌታ በኢየሱስ ክርስቶስም እሳት እየነደደ ነው። ልቀቀው ወንድሜ፣ ልቀቀው፣ ልቀቃት እህቴን፣ ልቀቃት። በጌታ በኢየሱስ ክርስቶስም ስራ የፈረሰ ይሁን፣ ልቀቃቸው። በጌታ በኢየሱስ ክርስቶስም ልቀቀው። በናዝሬቱ ጌታ በኢየሱስም ልቀቀው። በጌታ በኢየሱስም እሳት እየወደቀ ነው። ድግምት እየፈረሰ ነው። የሚያስመስሉ ሰዎች የሚያስመልሱ ሰዎች አሉ። የሚጮሁ ሰዎች አሉ። መናፍስቶች እየወጡ ነው። አንደኛዋ እጇን እስከሚሰብራ ድረስ አዙሮ ጥሯታል። አያለሁ። ሆድ ውስጥ የሚሽከረከር ነገር ያለ ውጣ፣ አትችልም። በኢየሱስ ክርስቶስም አዝዣለሁ።
أقل جايوش كلاش أتقبلش على بيت سب كلاش زملاش يسوس سمترو منفسيه تال بتأمي يتشواش أهو يالو يدنقط وسويتش نالو عفوان دزيت أما ما تنسيت عالو بمسوف عليه تكمتو بمكمش عليه تكمتو سو مريت ليه تكمتو سويتش عالو قلت بلا يمي يسوم سبات متو هاول السويت أهون إخبار منفس أجان أنت دقمت شنقولا متتن أسمتن سافر سيتشال ودو بجتها بيسوس كرتوس يوتان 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 بكاتشو نانتا بفيسبوك فوتو يانا ساتشو لتل كل انتشيل على لاتشو بيوتيوب لا لاتشو فوتو يانا ساتشو اهون يوني على لتل كل انتشيل على لاتشو بانوينتينغ تي في شان هند program متاو يدولاتشو مسكرنتو شاتشو لتل جرونتشيل على لاتشو اكزابر املاك تامراتي يارغانو اكزابر دينك نجريال بتكست مسج نجرو بيسوس سبات ما تحاول السويت يكزابر ساتسيور دباتشوال مبرك خلاص يود كباتشوال يتشل ما هاي اللي يتمتام اكزابر املاك سوي بار يجي تاسم يتباركيو يمنفس قدوس هاي عند تفرع أو تفري مبال سؤال تفرع مبال سؤال بغنزب لا يتدقم ببتسون تلك بغنزب نبرو عهون فرارسو زيرو عدرقو تال من اندى ميارك قراغبتو تال سونا تولاي بتقام كباد يونا ديبريشن آل كباد يونا امام آل بدقم تتايزوال اكزيابر املاك سمو يتباركيو يتدرق اللت يتدرق ببت دقمت አብሮት አንድ አይነት ስራ የሚሰሩ ሰዎች አሉ አለኝ ጌታ ልክ እንዳንተ አይነት ንግድ የሚነግዱ አዋጣው 700 ሺህ ብር ሰሜን ላይ ላለ ታዋቂ ደብተራ ሰጠው ያስደገሙት ድግምት አሁን ፈርሷል እግዚአብሔርን አመስግን ከወደክበት ተነሳለ ያምላኬ መንፈስ ላንተ ታምራት ያረጋል መተት መስክራለ ተፈሪ ኦር ተፈራ አይ ዶንት ኖ ዌር ዩ አር እግዚአብሔር አምላክ ግን ድንቅ ነገር አርጎልሃል ሙና የምትባል ሴት አያለሁ ሙና የምትባል ሴት ወደ ጅቡቲ አካባቢ ነው ማያት ሙና የምትባል ሴት ቤተሰቦቿ ጠልተዋታል ከእስልምና ቤተሰብ ውስጥ የወጣች ሴት ናት ቤተሰቦቿ ጠልተዋታል ሙና ትባላለች ነገር ግን በተባራሪም በዩቲዩብም ይሄንን የእግዚአብሔርን ነገር ትከታተላል የታሰረች ሰው ነች እንደዚህ ተሸፋፍና ነው ማየው እግዚአብሔር አምላክ እቺን ሴት አሁን በላዋ ላይ ያሉትን ሰባት አጋንንቶች አሁን ሲመታ ይቻሉ በጌታ በኢየሱስም አንቺ አገር ለአገር አትንከራተጭም በስደት አትኖሪም የእግዚአብሔር ልጅ ኢየሱስ ክርስቶስ ምርኮሽን አበዛለሁ ታሪክሽን ቀይራለሁ እኔ አምላክሽ ነኝ ይያል ነው የእግዚአብሔር መንፈስ እግዚአብሔር አምላክ ስሙ የተባረከ ይሁን ታሪክሽ ተቀይሮ በተሽ ተመስክሪያለሽ አሁን ከገባሽበት ነገር ውስጥ ወጣል ሌላ ትግስት የምትባል ሴት አያል ትግስት ሶስት ጊዜ ሰዎች ከደውታል ሶስት ጊዜ ሰዎች በመዋርት በጥንቆላ ያሰሯትን ሴት አያል ስሟ ትግስት ይባላል ትግስት ይባል ባሏ ተቷታል ሁለት ልጆች አሉ ስሟ ትግስት ይባላል የተከዳሽ ሰው ናት በእንዴት እንደምታረግራ ገብቷታል ስለ ትዳሯ ታስባታል ስለ ኢኮኖሚ ያሳስባታል ስለ ኑሮ ያሳስባታል እግዚአብሔር አምላክ እንደዚህ ይልሻል ከዚህ ሰዓት ጀምሮ እግዚአብሔር መታሰብን አስባታለሁ እጇ ላይ ያለውን ሰንሰለት ቆጥር ቆርጫለሁ ይሄ ትቷት ይሄደውን በብዙ ስቃይ ውስጥ ያሳለፈሽን የልጆችሽን አባት ልብ እግዚአብሔር ይመልሳል ነገር ግን ከሱ ጋር አብራችሁ አትሆኑ እግዚአብሔር ሌላ ትዳር ሲሰጥሽ አያለሁ ይሄንን ሰው ግን እግዚአብሔር ልቡን ይመልሳል ልጆችሽን ታሳድጋለሽ ምርኮ አሁን ወደ ቤትሽ ሲገባ አያለሁ ኢየሱስ ክርስቶስ የተባረከው የጌታ ስም የተባረከው ለግላ የእግዚአብሔር መንፈስ ይናገረኛል በጣም በዘፈን ውስጥ የተጠመቀች ሴት አያል ዘፈን በጌታ ነች ግን በጣም ነው ዘፈን የምትወድ ሳትሰማ መዋላት ይችላል ይሄን ነገር እንዴት ነው የሚቆርጥልኝ ትላለች ይሄ ብቻ አይደለም በማስተርቤሽ የሚቸገሩ ራሳቸውን በራሳቸው ፍትወት የሚያደርጉ 17 ሴቶችንና ወንዶችን አያለሁ እግዚአብሔር አምላክ ይህ ያጋንን ስራ ከዚህ ሰዓት ጀምሮ ረግሜዋለሁ ከላያችሁ ላይ ተነሳ አሜን በሉና ወሰዱ የጌታ ስም የተባረከው 23 ሰዎችን አያለ 23 ሰዎች ልጆቻቸው ወደ ምንድነው የሚባለው ይሄ ዳውን ሲንድሮም ማይንዳቸው በተለይ በአሜሪካን ሀገር ያሉ በአውሮፓ ያሉ ልጆቻቸው ዘገምተኛ የሚያደርግ መርገም ቤታችን ላይ ገብቷል ብለው የሚጸልዩ ሰዎች ነው ያሉ እግዚአብሔር አምላክ ስሙ ይባረክ እናንተ ሰዎች እጆቻችሁን ዘርጉ 23 ሰዎች ዳውን ሲንድሮም የሆኑ ሰዎች በዘገምተኝነት ጭንቅላታቸው የተነካባቸው እግዚአብሔር መርገምን ይሰብራል
لك ما عندك شهون إندزي إندهونه كذي سلوت بحال إخبار أملاك إنك لا تشو مالهم لم يجمر أفتشو ما ينجر أفتشو ينجر يما يرمدو مرمد يجمر سونا تشو ويكونه ويكونه لجوج أنكر مهون يجمر إخبار إن مرجم كبيته شو هذا عندنا تشو كنا سكر وش موت أتيم متفرو ببيت موت أتيم متفرو سوچ انگتا چونی از گروه بسواچو اگزیابر تامرات یارگال حیاسوست سیتوچن آیالو سیتوچن آچو لباچو ایت سببرو اناتوچ سیت اناتوچ انانتا اتالکسو بگیتاب یسوس کرسوسم ایمورو اچون یمی فووس یگزیابر منفس بلایچو لیسی مت آیالو اگزیابر املاکی بارک ایم الکت یعنی نو کالاچو پلیس رایت فور می لنیس آفو لین اگزیابر املاکی بارک تاریکا چه کئیرا سلننگی لجوچ متا چو تمسک እግዚአብሔር አምላክ ስሙ የተባረከ ይሁን ሌሎቻችሁ ጆቻችሁን አንሱ በዚህ ሰዓት ኪድኒ ፌለሪቲ የገጠሙት 3 ሰዎች ነው ያለ ኩላሊታቸው ፌል አርጓል ተብሎ የተነገራቸው በዶክተር እኔ ለክሪኤቲቭ ሚራክል ጸልያለሁ እግዚአብሔር አዲስ ኩላሊትን እንዲለውጥላችሁ ከዚህ በፊት ዳያሊሲስ ሲያረግ የነበረ ዶክተሮች ግራ እስኪገባቸው ድረስ ሁለቱንም ኩላሊት የቀየረለትን ምስክርነት ሰምታችሁ ከሆነ ዛሬ ጸልያለሁ ያንቺን ኩላሊት ያንተን ኩላሊት እግዚአብሔር ይቀይራል በጌታ በኢየሱስ ክርስቶስም ኪድኒ ፌለሪቲ የሚገርመው ነገር ሶስቱም ወንዶች ናቸው ወንዶች ናቸው በኢየሱስ ክርስቶስም ፈውስ እናገራለሁ የኩላሊት ህመም ያለባችሁ ሰዎች በዚህ ሰዓት እጆቻችሁን ዘርጉ አብሬ ጸልያለሁ በጌታ በኢየሱስ ክርስቶስም ኩላሊታችሁ ፌል አያደርግም ፈውስ በላያችሁ ላይ አልፏል ፌል ያደረገ ኩላሊት ሪስቶር አርጓል በኢየሱስም ፈውስ አለፈ ዲያቤቲክስ የስኳር በሽተኞች 51 ሰዎችን እግዚአብሔር በዚህ ሰዓት እየነካሉ ማን ያው ቃላንቺ ደሽ አሜን በይ አንተና አሜን በል 51 የዲያቤቲክስ ህመም ያለባችሁ ቁጥሩ 500 የሚገባባችሁ 300 በላይ የሚሆንባችሁ ሰዎች አሁን ልክ እንደ ኖርማል ሰው የስኳር መጠናችሁን ቆሽታችሁን የሚሰራ የእግዚአብሔር መንፈስ በላያችሁ ላይ ሲያልፋይቻለሁ በኢየሱስ ክርስቶስም ፈውስ ሆነላችሁ ኢየሱስ ክርስቶስ የተባረከ ይሁን እግዚአብሔር አምላክ ስሙ ይባረክ ክብር ለጌታ ለኢየሱስ ክርስቶስ ይሁን እግዚአብሔር ድንቅ ነገር ያደረገ ነው ተአምራት ያደረገ ነው ብዙዎቻችሁ አሁን ታሪካችሁ እየተቀየረ ነው የተዘጋ በር ያላችሁ ሰዎች በሮቻችሁ በኢየሱስም አሁን ተከፈተ አሜን በሉ የተዘጋ የውጭ ሀገር በር የተዘጋባችሁ የሥራ በር የተዘጋባችሁ የእንጀራ በር የተዘጋባችሁ የሆነ ኦፖርቹኒቲ ያጣችሁ በጌታ በኢየሱስም እግዚአብሔር እንደዚህ ይላችኋል አንድ የመንግስት ባለስልጣን ሚገርም ነገር ነው ሚገርም ሰው ነው ሚገርም ሰው ነው የእግዚአብሔር መንፈስ እንደዚህ ይለኛል አንተ አሁን ያያየ ነው እስኪ ቆይ እነዚህ ሰዎች ለያቸው ብለ ነው ይከፈትከው እግዚአብሔር ይባረክ በመድሪቱ አናት ላይ ሲያቆምህ አያል በኩር ሲያረጋ አያል ፖዚሽንህን የሚቀይር ደብዳቤ ሲደርስ አያል ይሄ በፊታችን ባሉ ሁለት ወር ውስጥ እጅ ላይ ይገባል እንደው በጌታ ፊት መተህ እንድትመሰክር ፈልጋለሁ ፐርሰናሊ ካገኘኝም እግዚአብሔር አምላክ ስሙ ይባረክ መተን እንድትመሰክር ፈልጋለሁ የፖዚሽን ለውጥ ደብዳቤ ተዘጋጅቷል እግዚአብሔርን አመስግን እግዚአብሔር በአለቆች ፊት ሞገስን ሰጥቷል ብዙ ታገለግላል ትልቅ ቦታ ተዘጋጅቷል የጌታ ስም የተባረከ ይሁን የእግዚአብሔር መንፈስ መሬት የተወሰደባቸውን ሰዎች አለ አግባብ የተወሰደባቸው ፍርድ ቤት የሚንከራተቱ 7 ሰዎችን አያሉ እግዚአብሔር አትፈርድም ያሉ የቤተሰብ የጎረቤት ክርክር በተለያየ ኬዝ ምክንያት የተያዘ መሬት ያላቸው ሰዎች ክርክር ላይ 7 ሰዎች ለ7ታቸውም እግዚአብሔር አምላክ በሚቀጥለው 2 ሳምንት ውስጥ እግዚአብሔር አምላክ አዲስ ነገር ያመጣል አንዳንዶቻችሁ ቀጠሯችሁ የወር ቀጠሮ ያል የሶስት ወር ቀጠሮ ያል በቀጠሯችሁ ጊዜ አዲስ ነገር ተሰማላችሁ መታችሁ እንድትመሰክሩ ፈልጋል ለ7 ሰዎች እግዚአብሔር አምላክ ምርኮ ሲመልስ አይቻለሁ የድምጽ የመጣው ላንተ ነው ላንቺ ነው በጌታ በኢየሱስ ክርስቶስም አሜን በሉና ወሰዱ ኢየሱስ ክርስቶስ የተባረከው በዘንድሮ እግዚአብሔር አምላክ
مرت كشمرلين ارشا عالو برشا تمسامارو ارشا يزرو سوتشن عالو كفتاين يهونا متابك اللاتشون سوتش عالو زابر املاك اندبالفو اتاكس رينيم بلاتشوس اللاتشوس سوتش عالو يجيتا منفس اندزيلينيال بميكاتروت وراتوشوس كفتاين يهونا مرت ودهيوتاتشو يميامتا زابر ييسات ان ارشان دبار بمدربدا زرطون داتشادا بزو عمت بدرقو عمت مركون داس جبا اجابر املاك انانتن برشا بدم بسي بارك عالو اتف كبرس التاس جبو عالو اتف بركتو ربيتاك سي جبا عالو اجابر فوش عالو لينيا يسوس كريستوس يتباركو عند سيت عالو مينيليك هوسبيتال يتنيا بيتا سابالا مينيليك هوسبيتال وست بكفتنيا يهونا همم تايزو يالا بيتا سب I don't know when or said جن يتنيا بتأم أكسجين زلاية تدرجلا serious case لايال زيابير هوي أسمل تاني يالج يمتشوه نفسه يالو ملكتن ديون يتنيا بمينيليك هوسبيتال زيابير أملاك سمي بارك أهون يفوس ملاك ود الزهيدوال بيسوسم من يتاون يعني تفلتا زيابير كبش تاسياس نسا يالو مسكرنا تمسكر يالي ملكتو مينيليك هوسبيتال يسمى شينو زيابير أملاك بارك جيتا دينك نقدر يارك جو تشاتشون أنسو أباتو بزي ساعات اسألي هلو يتن يوم يتام بشتا يأسم بشتا يكولاليت بشتا يدم بزات بشتا اقر شبا ميارك بشتا شنك اللات لا يال اتي فيت لا يال اتي توت لا يال بشتا بيسوس كريستوس ما هون يتفوس يهون توتوا اندي كورت يتازز يقرا توتوا يامرك كذا قسل يهون اباج اللبات بات ام بكانسر متسك اي سيت ايال بزي ساعت توتا تشولي كانسر ندال لي تنقرات شو سويش تقلال امين كالات تشول زي سيت يتس اللي لنان تم فوسي الفال اكزيابير ندزي لشال اللي تي توتش اي قرطم اهوني اللو اتي يمواش شال بغيتا بيسوس كريستوس فوس بلايش لي ألف كانسر كلايش لي تنقل بيسوس كريستوس نسعى واتشال بهون ساعت يكانسر همامي اللبات شو سويش إخبار أملاك إن فوسات شو كم مناشو بزيس ألوت إخبار أملاك فوسات شو؟ بهون سال يتين يوم همم وردك مو يتزجانا غير الله شو سويش كم مناشو وها ويم أويل أتجابات شو كله بسولة يسأل ليالو مت أتاتن دال لبات شو من فسك الدوس كنا جراشو تتأت الله شو مرج أتن دال لبات شو مكباتن دال لبات كنا جراشو تارك الله شو بيسوس كريستوس وها تشون زيتا تشون في اللي في تزجاجو እግዚአብሔር አምላክ ይሄንን ውሃ ይሄንን ዘይት በኢየሱስ ክርስቶስም የመንፈስን እሳት ጠርቼበታል እሳትህ አለበት በጌታ በኢየሱስ ክርስቶስም ጸልያለሁ ይሄን ውሃ የሚረጨው ይሄንን ውሃ የሚጠጣ ይሄን ዘይት የሚቀባ በኢየሱስም ፈውስ ይሁንለት እግዚአብሔር ይባረክ ፈውሳችሁን መታችሁ እንድትመሰክሩ በጌታ በኢየሱስ ክርስቶስም እኔ ለሁላችሁም ማሳሰብ ፈልጋለሁ ዛሬ በመላው ዓለም ሆናችሁ ይሄ ፕሮግራም የምትከታተሉ የትዳር ጭንገፋ ተሰብሯል በኢየሱስ ክርስቶስም የኢኮኖሚ ጭንገፋ ተሰብሯል የስኬት ጭንገፋ ተሰብሯል በየትኛውም አቅጣጫ ላይ ጭንገፋ ያለባችሁ ዛሬ ጭንገፋችሁ በኢየሱስ ክርስቶስም ተሰብሯል እግዚአብሔር ይባረክ እኔ እየጸለይኩ መናፍስት የጣላችሁ ሰዎች ምስክርነት ያላችሁ ሰዎች አሁኑኑ በዚህ በቤተ ክርስቲያኑ ስልክ መስክሩ እግዚአብሔር ያረጋላችሁን አሁን ተናገሩ ጌታ ኢየሱስ ክርስቶስ ይባረ ኢየሱስ ክርስቶስ ድንቅ ነገር ይሰራል የጌታ እጅ በኃይል ይገለጣል የጌታ ድንቅ ሥራ በኢየሱስም በሕይወታችሁ ላይ ይሆናል በዚህ ይሄን ፕሮግራም የምትከታተሉ ወንድሞች እህቶች የጌታ ስም የተባረከ ይሁን አሁን ዘሮቻችሁን መዝራት ጀምሩ ዘሮቻችሁ መዝራት ጀምሩ እግዚአብሔር በዘራችሁ አይታል እኔ ለዚህ ጉዳይ ለዚህ ጉዳይ ለዚህ ጉዳይ ታምኛለሁ ብላችሁ ዘራችሁን የያዛችሁ ሰዎች በትራንስፈር አሁኑኑ በኢትዮጵያ ንግድ ባንክ ኦር በአዋሽ ባንክ ኦር በብርሃን ወይም በአቢሲኒያ ባንክ ዘራችሁን መዝራት ትችላላችሁ ትራንስፈር ማድረግ ትችላላችሁ ታያላችሁ ይሄ ምሽት ከመንጋቱ በፊት እግዚአብሔር በቤታችሁ በደጃችሁ ቸር ነገር እንድትሰሙ የሚያደርገው በረከት በህይወታችሁ ላይ ያረጋል ኢየሱስ የተባረከ ይሁን በዓለም ደግሞ
نجا بمالدا بتأوات إهنن زر يزاتشو إخيار فيت هداشو أقربياتشو بال يتنياون بنك زراتشو مزرات تشلالاتشو أكونتون الناس كم تلاتشو ألان أكونتو يقل سبويسهون يبيتا كريستيان أكونترو بأكونتو لي زرزرو إخيار يباركاتشو بميكتلوت جزياتوش يسوس كريستوس يتباركيون لرجم جزية بارتنروش يونو سووشن انترالن دقمو بزياك تاجالي ديتيلي هون مابراري وشن بأنوينتين تيوي چانالنا بسوشال ميديا لي اكسبلين النارغالن يعني سمتاج تومت اللاتشو زيابير عملاكي بارك جيتا دنكنغر يارغال آهونم بفتنت زراتشو نزرو عرات متو قطر عرات متو قطر ي إكسودوس نمبر نو. إذا بقطر يسرع. عرات متو هنا بات مكنياتن قانال. عند قطر بمن فسالم ترجم الله. هلا قطر ترجم الله. سوس قطر أمس قطر ترجم الله. عرات متو قطر من دي ترجم. عرات متو قطر كذيب في تندن الجر قاتو يزس عاد قطر نو. عرات متو قطر نس عيا موت عاد قطر نو. إذا بير أملاك عرات متو أمت. خلف بوهلا ببزو مركو كذيب من رلايت هو تعلب بلو. عمتو بدرس اجزي اجزيابر كجبس مدر اسرائيل بارات متو امت كارات متو امر مركو وعلى اندوتا بمني مينت نجايت هازاتو عرات متو كتر لي عرات متو براتو كزراتو اجزيابر املاك اكسودوس يارغال ينس انت كتر نو بنس انت كتر نت اتون علاتو بهولو نجر تعرف علاتو اجزيابر دنك نجر يارغال زرو تشاتو زرو just check نالبات لندن دو تشاتو شايمة تشالي هوني تشالي جن إخزابير بلوالنا إهنن زر كزراتشو ملسول با يسوس متقبلا لاتشو إخزابير باركاتشو بميكتلو جيزي بتمساساي پروغرام اسكمن نغاني درس إخزابير باركاتشو ملكام قوي تايون كاريو انوينتين تيوي چانال پروغرام غار ملكام قوي تايون لاتشو تباركو God bless you.